በበርሊን ወጣቱ ሃከር ቤንጃሚን በሆቴል ክፍል ውስጥ ሲገባ አስክሬን ካየ በኋላ በምርመራ ክፍል ውስጥ ተቀምጦ እየተጠየቀ ይገኛል። ስለ ሳይበር ማፊያዎችም የሚናገረው ትልቅ መረጃ አለው። ነገር ግን የዩሮፖል ሳይበር ዲቪዥን ኃላፊ የሆነችው በሃኔ ብቻ እንዲጠየቅ ብቻ ነው የሚፈልገው። ሃኔም ስራውን ተቀብለው ቤንጃሚን ታሪኩን እንዲጀምር ትነግረዋለች። ይህም ወደ ልጅነት ህይወቱ እንዲመለስ ያደርገዋል። በልጅነቱ ቤንጃሚን ቀድሞውኑም ትላልቅ ነገሮችን ማድረግ ይፈልጋል። ነገር ግን በዙሪያው ላሉ ሰዎች ሁሉ የማይታይ ነው፣ ማለትም እሱ እንዳለ ራሱ ይረሳሉ። አባቱ ልክ ሲወለድ የጠፋው ለዛም ነው አሁን አያቱ የምታሳድገው። የራሷን አባትም የምታስታውሰው በጦርነት ወቅት የተገደሉበትን ጥይቶች ብቻ በመያዝ ነው። የቤንጃሚን እናትም የሞተችው ገና በስምንት ዓመቱ ነበረ። አስማት ሁል ጊዜ የቤንጃሚን መዝናኛ ነው። ወደ ጎረምሳነት እድሜውም ሲመጣ ያንን ችሎታውን ወደ ኮምፒውተር መጥለፍ ይለውጠዋል። ለሱ ይህም አስማት ነው። በዚህኛው ዓለም ውስጥ በሰዎች የሚገፋ አይነት ሰው ስለሆነ የራሱ ዓለም ኢንተርኔትና ኮምፒውተር ነው ብሎ ያምናል። የእሱ ጀግናን በመጨረሻ ኤምአርኤክስ በመባል የሚታወቅ ታዋቂ ጠላፊ ሆነ። ቤንጃሚንም ሪታሊን ለማግኘት የፋርማሲ ስራ ስርዓቶችን ይጠቀማል። እንዲሁም እያንዳንዱ ጠላፊ ሊከተላቸው የሚገቡትን ሶስቱን ህጎችም ይማራል። እነዚህ ምንም አይነት ስርዓት ደህንነታቸው የተጠበቀ አይደለም፣ የማይቻለውን አላማ አድርግና በበይነ መረብና በእውነተኛ ዓለም ተደሰት የሚል ነበሩ። ይህ ለቤንጃሚን አይቻልም፣ ምክንያቱም እሱ ጓደኞች የሉትም። ኮሌጅም ገብቶ ስለማያውቅ በፒዛ ዴሊቨሪ ነው የሚተዳደረው። አንድ ቀን ምሽት ላይ ፒዛውን ይዞ ወደ ተማሪዎች ቦታ ያደርሳል። እዛም ማሪን የተባለችውን ሁለተኛ ደረጃ ትምህርት ቤት ላይ ያለ የሚወዳትን ልጅ ይመለከታታል። እሷ ግን አታውቀውም። በፒዛዎቹ ላይ ግን ስህተት ሲገኝ እሷ ስህተቱን ታረማል ትቆማለች። በእንግዳ ጥቅስም ሊያመሰግናት ይሞክራል፣ ነገር ግን እንደ እንግዳ ትቆጥሯለች። በዚያ ምክንያት ቤንጃሚን ጭራውን ቆልፎ ይወጣል። ወደ ውጭ ከመውጣቱ በፊት ግን ማሪን የፈተናውን መልስ ማግኘት እንደምትፈልግ ስትናገር ይሰማል። ስለዚህ ወደ ዩኒቨርሲቲው ለመግባት ወሰነ። እናም የሴንትራል ሰርቨሩን በመጥለፍ የፈተናዎቹን መልስ አግኝቶ እሷን ሊያስደምማትና እንድትወዳው ለማድረግ ይወስናል። ጎበዝም ስለሆነ መልሶቹን በፈጣኑ ያገኛቸዋል። ግን በሚያሳዝን ሁኔታ በደህንነት ጠባቂው ተይዟል። ምንም አይነት የወንጀል ሪከርድም ስለሌለው ቅጣቱ የማህበረሰብ አገልግሎትን እንዲያደርግ ብቻ ነበረ። እዛም መንገዶቹን በሚያጸዳበት ጊዜ ቤንጃሚን ማክስን አገኘው። በጠለፋ ታሪኩን በመደነቅ በኋላ ላይ ለድግስ ይጋብዘዋል። ምሽት ላይ ቤንጃሚን በግብዣው ላይ ተገኝቷል። ማሪያንም እዛ ይመለከታታል፣ ነገር ግን እሷን ለማነጋገር አልደፈረም። ማክስ ቤንጃሚንን ወደ ግል ቢሮ ወስዶ የሶፍትዌር ማስተር የሆነውን ስቴፋንና የሃርድዌሩን ደግሞ ፖልን ያስተዋውቀዋል። ቤንጃሚንም የጠለፋ ችሎታውን እንዲያረጋግጥ ጠየቀው። በሰከንዶች ውስጥም ቤንጃሚን የቢሮውን ላፕቶፕ ተጠቅሞ በአካባቢውን ያለውን መብራት በሙሉ ያቋርጣል። በሶስቱ ሰዎችም ተቀባይነትን ያገኛል። ነገር ግን ይሄ የፖሊስን ትኩረት ይስብና እዛ ይመጣሉ። ስለዚህ ቤንጃሚን ከጓደኞቹ ጋር ከመሸሹ በፊት የመብራት ኃይሉን ይመልሰዋል። ችግሩ ይሄ የማክስ ፓርቲ አልነበረም፣ በሰው ፓርቲ ነበር የገቡት። በመውጫቸው ላይ ከማሪን ጋር ተፋጠጡ። ቤንጃሚንም ፒዛ ይዞ የመጣላት ሰው እንደሆነ አውቃለች፣ ግን ማክስ ይዟት ከዛ ይወጣል። ትንሽ ከዛም እንደራቁ ማሪን በመጨረሻ ቤንጃሚን ከሁለተኛ ደረጃ ትምህርት ቤት ውስጥ የሚያስጠላው ተማሪ እንደነበረ ታውቃለች። አስደሳች ምሽትም እንደሆነ ከተናገረች በኋላ ጥላው በፍጥነት ትሄዳለች። ቤንጃሚን ወደ ቤቱ ሲመለስ በሩ ክፍት መሆኑን ይመለከታል። አያቱንም እዚያ ያገኛታል። እንደ እድል ሆኖ ግን ውጪ ከመጎዳቷ በፊት በጎዳናዎች ላይ አግኝቷት ይመልሳታል። ይሄ ግን የአልዛይመር በሽታዋ እንደጸናባትና በአረጋውያን መንከባከቢያ ቤት ውስጥ መግባት እንዳለባት የሚያሳይ ነበረ። ከጥቂት ቀናት በኋላ ማክስ ቤንጃሚንን አግኝቶት የኤምአርኤስ ህጎችን ያስታውሰዋል። ይህም ማለት ቤንጃሚን በህይወት መደሰት መጀመር አለበት። ማክስም ራሱን እንደ ማህበራዊ ጠላፊ ነው የሚቆጥረው፣ ምክንያቱም ሰዎች የትኛውንም ስርዓት ተጋላጭ ናቸው ብሎ ያስባል። ይህም እነሱን የማታለል ጉዳይ ብቻ ነው። ይህንንም ለማረጋገጥ የዶናቱን ቤት ትኬትና ባዶ ካርቶንን ከቆሻሻ መጣያ ውስጥ ይዞ ይወጣል። ሻጩንም ያዘዘው ዶናት ባዶ ሆኖ እንደመጣለት ይናገራል። ከዚያም በኋላ ከፖልና ከስቴፋን ጋር ይገናኛሉ። አንድ መኪናን የሚሰርቁና የራሳቸውን የውሸት መታወቂያ በመያዝ በአንድ ትልቅ የፖለቲካ ጉባኤ ላይ ይሳተፋሉ። ውስጥም ከገቡ በኋላ ቤንጃሚን እዛ ካለው ኮምፒውተር ጋር ይጠጋል። ራሱንም እዛ እንደሚሰራ ሰው አይነት አስመስሎ ነበረ። አንዴ ኮምፒውተሩንም ከጠለፉት በኋላ ወደ መኪናቸው ውስጥ ይመለሳሉ። የኮንፈረንሱንም አቀራረብ የሂትለርን አስቂኝ ቪዲዮዎች በማስገባት ይቀይሩታል። ውጭ ያሉትም ሰዎች መኪናውን አስተውለው መኪናውን ለማባረር ይሞክራሉ። ነገር ግን እነሱ ሳይጎዱ ከዛ ይሄዳሉ። ቢሆንም መኪናው ግን ሙሉ ለሙሉ ተበላሽቷል። ወደ አሁን ስንመለስ ሃኒ ቤንጃሚን የሚናገረውን ነገር በሙሉ እሷ ለምን ማመን እንዳለባት ትጠይቀዋለች። ስለዚህ እሱም በታሪኩ ከመቀጠሉ በፊት በጥለፋ ያገኘውን የግል ህይወቱን ዝርዝሮች በሙሉ በመጥቀስ መናገር ይጀምራል። ከዚያ ከተሳካ ፕራንክ በኋላ ቡድኑ ቤንጃሚን ብቻውን ስለሚኖር እሱ ቤት ለመኖር ወስነው ይመጣሉ። ፕራንኮቻቸውም በኢንተርኔቱ እንዳለ ታዋቂ ይሆናል። ፖል ግን ይህን ታዋቂነታቸውን አይፈልግም። ማክስ ግን ይፈልጋል። እንደ ኤምአርኤክስም ታዋቂ መሆንን ይፈልጋል። ማክስ በቪዲዮዎቹ ላይ የክላውንን ጭንብልን በመጠቀም ስለሚሄድ ቤንጃሚንም የቡድኑ ስም ክሌይ በመባል እንዲጠራ ሀሳቡን ያቀርባል። ትርጉሙም ክላውንስ ላፊኛ ቲዩ ማለት ነው። ከዚህን ጊዜም ጀምሮ ክሌይ የተባሉት ቡድኖች በሁሉም አይነት የጠለፋ ፕራንክ ውስጥ ይሳተፋሉ። በፋይናንሻል ዜና ላይም ግራፉን ወደ ሌላ ነገር ይቀይሩታል። ትልቅ የፋርማሲ ካምፓኒና መብራቶች በመቀያየር የተለያዩ መልእክቶችን ያሳያሉ። ሁሉም ግን አመፀኛ መልእክቶች ነበሩ። ሁሉንም ነገር በቁም ነገር አይመለከቱትም። ለሪታሊ ምስጋና ይግባውና እስከ ምሽት ድረስም ነቅተው ይቆዩ ነበረ። ይህ ሁላ ከባድ ስራ ክሌይም በበይነ መረብና በእውነተኛ ህይወታቸው ውስጥ ታዋቂ ያደርጋቸዋል።
አንድ ቀን ከሰዓት ላይ በግሮሰሪ ስቶር ውስጥ ባሉበት ጊዜ ማሪን እንደገና ያገኛታል። ነገር ግን ቤንጃሚን ሰላም ብቻ ብሏት ያልፋል። ይህ ማክስን ያበሳጨዋል። ንግግሩንም በፍጥነት ተቆጣጥሮ ለቢኒያም ሴት ልጅን እንዴት ማውራት እንዳለበት ያስተምረዋል። የማክስ ስሜት የማይታወቅ ነው። በሰከንዶች ውስጥም ከጥሩ ስሜት ወደ ቁጣ ሊሄድ ይችላል። በተለይ ኤማሪክስ ስለ ስኬታቸው እውቅና ባልሰጠ ቁጥር በጣም ያበሳጨዋል። በዚህ ጊዜ ነበር የጀርመን መንግስት ከሃኔ ጋር ተባብሮ ይህንን ለማጥፋት የወሰነው። የኢሮፖል ወኪል ማርቲንም ተገኝቷል። በኢፋር 13 ኤንዲኤስም ለሶስት ዓመታት ያህል ስትከታተላቸው ከነበሩት ቡድኖች ወደ መንግስት አደገኛ ጥቃቶች እየተከሰቱ ነው ብላ ታስባለች። ይህም ቡድን የሩሲያ ሳይበር ማፊያ ቡድን ነው። በቀጣይ ቡድኖቹ የሬዲዮ ውድድር ውስጥ ገብተው አንድ ፖርሽ ይዘው ከተማቸውን እንደማሸነፋቸው ምልክት ይዞሩታል። ሴቶቹንም እንደዛው ይዘው ወደ ቤንጃሚን ቤት ይገቡና ሌሊቱን አልኮል እየጠጡ በጭፈራ ያሳልፋሉ። ሆኖም ቤንጃሚን ግን ስለ ማሪን ማሰብ አላቆመም። በመኪናውም ሄዶ ሊፈልጋት ወሰነ። ፓርቲ ላይ ያገኛትና በመኪናው አስገረማት። ስለዚህ ስለ ፈተናዎቹ ካወሩ በኋላ ቤንጃሚን እንደ ማክስ ለመሆን ወስኖ ይስማታል። ይህንም ማሪን አልፈለገችም፣ እንድትሄድም ያደርጋታል። ቤንጃሚን ግን ሊከተላት ሲሞክር ከማሪን ጓደኞች አንዱ መቶ ከዚህ በኋላ አጠገቧ እንዳይደርስ ያስፈራረዋል። በማክሱ ጠዋት ቡድኑ ከኤማሬክስ የሚስቅላቸው መልእክት በማግኘታቸው ተገርመዋል። ምክንያቱም ሃኔ ለባልደረቦቿ ባቀረበችው ሰነዶች ላይ ክሌይ ምንም አይነት ጉዳት እንደሌለውና የሚያስጨንቅ ነገር እንዳልሆነ ስለተናገረች ነበር። ይህ ማክስን ያስቆጠዋል። ኤማሬክስንም ለመማረክና በትላልቅ ሊጎች ውስጥ ተቀባይነትን ለማግኘት የመሞከር አባዜ ተጠናውቶታል። ስለዚህ ቤንጃሚን አንድ ሀሳብን አመጣ። የቢኤንዲ ዋና ህንጻ የሆነውን የጀርመን ማዕከላዊ ኢንቴሊጀንስ መጥለፍ አለባቸው። ይህ እስካሁን ድረስ ካደረጉት በጣም ከባዱ ኢላማቸው ነው። የቢኤንዲን ቆሻሻ ያነሳውን መኪና በመከተል ስራቸውን በቀላሉ ይጀምራሉ። ሁሉምም አብረው ወደ ቆሻሻ ውስጥ በመግባት ጠቃሚ ነገር መፈለግ ይጀምራሉ። በዚህን ጊዜ ስም የተጻፈበትን የልደት ካርድን ያገኛሉ። በዛ ስምም የቢኤንዲ ሰራተኛን የኢሜል አድራሻን ያገኛሉ። ፊሽንግ በሚባለውም ስርዓት ቆንጆ ምስሎችን በማጣመር ከአንድ ሊንክ ጋር ይልካሉ። ሰራተኛውም ስትነካው ኮምፒውተሯን እንዲጠቀሙ ፈቃድን ሰጠቻቸው ማለት ነው። ዋናውን ሰርቨር ከዚያ ማግኘት አይችሉ፣ ነገር ግን ፋይሎቿን ያገኛሉ። የህንፃዎቹንም መግቢያ ካርዶች የምታሰራጨው እሷ ነች። ክሌም ለራሳቸው አራት ካርዶችን በማዘዝ በቢኤንዲ በመግቢያ በር በኩል ለመግባት ወስነው ያደርጉታል። ፖል ዋናውን ኃይልና የደህንነት ማንቂያዎቹን ይጠባበቃል። ስቴፋን ደግሞ የደህንነት ካሜራዎቹን ቀረጾች ይደልታል። ቤንጃሚንም ትክክለኛውን ጠለፋ ለማድረግ ኃላፊነቱ ተሰጥቶታል። ተጨማሪ ነገር ግን ለመስራት ትንሽ ያስቆየዋል። ልክ እንደሄዱ ፕራንኩ መሰራቱ ይጀምራል። በህንፃ ውስጥ ያሉት ፕሪንቶቹም እያንዳንዱ ክሌ መሆናቸውን የሚያሳውቅ መልእክቶችን ማተም ይጀምራሉ። በዚያ ምሽት ቡድኑ ስኬታማ ፕራንካቸውን ለማክበር አንድ ክለብ ውስጥ ይገናኛሉ። ማሪንም እዛ ያገኟታል። በዛን ጊዜ ቤንጃሚን በራስ መተማመን ስሜት ይሰማዋል። ነገር ግን ማክስን ስትስም ሲመለከት በእሷ ተስፋ ይቆርጣል። ተናዶና ልቡ ተሰብሮ ቤንጃሚን ወደ ቤቱ ተመለሰ። ማክስም ከደቂቃዎች በኋላ እሱን ለማውራት ፈልጎ በመስኮቱ ይመጣል። በጣም የተናደደውና ማውራት የማይፈልገው ቤንጃሚንም ማክስን ሳድቦት እንዲሄድ ይነግረዋል። ስለዚህ ማክስ ከመሄዱ በፊት ያለነሱ እሱ ምንም እንደሆነ በመናገር ተመልሶ ይሄዳል። ምንም አይደለህም ያለው ነገር የቤንጃሚን ጭንቅላት ውስጥ ይገባል። ምክንያቱም እንደገና ተሸናፊ መሆን አይፈልግም። ከቢኤንዲ አገልጋዮችም የተከፋፈለ መረጃ እንደሰረቀና ችሎታውንም ለማረጋገጥ ለኤማሬክስ ሰዎች እንደ ስጦታ ይሰጣቸዋል። በማግስቱ ሃኔ ስለ ቅርብ ጊዜው ፍራል ፍንጭ ለማግኘት የቢኤንዲ ህንፃዎችን ትጎበኛለች። አሰቃቂ ዜናንም ትሰማለች። ወደ ኤማሬክስ ሰርጎ ለመግባት የታቀደ ወኪላቸው ሞቶ ተገኘ። በሱ ሞት በፕራንኩና በተሰረቀው መረጃ መካከል የሃኔ አቋም በክር እንደተንጠለጠለ ነው። ይህ በእንዲህ እንዳለ ማክስ፣ ፖልና ስቴፋን በቤንጃሚን ቤት ይመጣሉ። ቤንጃሚንም ማክስን አስመሳይ ብሎ ሲሰድበው በመሃላቸው ጸብ ተፈጠረ። ፖልም የቅርብ ዜናዎችን ሲሰማ እንዲያቆሙ ያደርጋቸዋል። ይህም ዜና ያ ወኪል መገደሉን የሚናገር ነበር። ምክንያቱም ከቢኤንዲ አገልጋዮች በተሰረቀው መረጃ ስሙን አግኝተው ነው። የገደሉትም የኤማሪክስ ሰዎች ነበሩ። አሁን ደግሞ ክሌይ አሸባሪ ቡድን ሆነው ተፈርጀዋል። ቡድኑ ደነገጠ። ስቴፋንም ከዛ መልቀቅ ይፈልጋል። ማክስ ግን ቤንጃሚን ራሱን ለፖሊስ አሳልፎ እንዲሰጥና የእነሱ እጅ እንደሌለበት ይናገራል። ነገር ግን ፖል ማንንም መስዋዕት ለማድረግ እንደሌለባቸው ነው የሚያስበው። ቤንጃሚንም ኤማሪክስ እና ኤፋር 13 ኤንዲኤስ የሚባሉትን ለፖሊስ መስጠት እንዳለባቸው ይናገራል። በዚህ መንገድ እንደገና የማይታዩ መሆን ይችላሉ። ውይይታቸው በድንገት በበሩ ደውል ተቋረጠ። ማሪን ነበረች። ቤንጃሚንም ማታ ከጠፋ በኋላ ስለሱ ተጨንቃለች። እንግዳ ነገርን እያደረገ ነው ብላ ነበር ያሰበችው። እሱ ግን እንደ ስድብ በመቁጠር ሁልጊዜ እንደ ጨካኝ እንደምታዩ ይናገራል። ስለዚህ ለማክስ ብቻ እንደመጣች በመናገር ከዛ እንድትሄድና በጭራሽ ማግኘት እንደማይፈልግ ይነግራታል። ክሌዎች ኤማሪክስን ለመያዝ ተስማምተዋል። ነገር ግን ግራ ስለገባቸው በላይብራሪ ውስጥ የሚገኘውን የህዝብ አውታረ መረብን ለመጠቀም ይሄዳሉ። ይህም የሃኔ ቡድን ያሉበትን ቦታ እንድታውቅ ያደርጋታል። ከተጠበቀው በላይ ፍጥነት በመጠቀም ቤንጃሚን የኤማሪክስን የግል ቻናል ለመደረስ ፍቃድን ያገኛል። ኤማሪክሶችን በይፋ ወደ ዳርክኔት በደስታ ተቀብለውታል። ቀጣይም ስራ እንዲሆነው አንድ ፋይልን ይሰጡታል። ቤንጃሚንም የሃኔ መኮንኖች ከመድረሳቸው በፊት ፋይሉን ያወርደዋል። ከጠረጴዛው ስርም በመደበቅ እንዳያዩት ያደርጋል። እንደገና ክሌይን ባለማግኘታቸው ሃኔ ከስራ ትታገዳለች። ኤማሪክስም ክሌዎች እንዲሰሩት የሚፈልገው ስራ ማልዌርን መረጃ በማልበስ ወይም ትሮጃን በመባል የሚታወቀውን ወደ ዩሮፖል ሲስተም መላክ ነበረ። ይህን ለማድረግም የተቀበሉት እቅድ ስላላቸው ነው። በመጀመሪያው ውስጥ ሁለተኛ ትሮጃንን ይደብቃሉ። ተልእኮውም ስርዓቱ ከተጠናቀቀ በኋላ የኤማሪክስን ማንነት እንዲያጋልጥ ነበረ። ሁሉንም ማስረጃዎችን ለማስወገድም ሃርድ ዲስኮቻቸውን ያጥፎታል። ማክስም ለሁሉም ነገር ቤንጃሚንን ይቅርታ ጠይቀዋል። እናም ስለ ኮምፒውተሮች ምንም እንደማያውቅ ያምናል። ከዚህ በኋላ ክሌ የዩሮፖል ዋና መስሪያ ቤትን ለማጥናት ወደዚያ ያመራሉ። ነገር ግን ከተለመዱ
ባሉ ብላቶች ውስጥ አንዳቸውም አይሰሩ። ቆሻሻው ደህንነቱ በተጠበቀ ህንፃ ውስጥ ነው የሚቃጠለው። ማንም ሰውም በፊሽንግ ሙከራቸው መውደቅ አይችልም ማለት ነው። ሁሉም መግቢያዎችም ቱቦን ጨምሮ ዝግ ናቸው። ማክስም በመሃል እጁ በሚስማር ይወጋል። ቡድኑም ለመተው ዝግጁ ናቸው። ሊወጡ ሲሉ ግን ቤንጃሚን አንድ ሰው ከህንፃ ውስጥ ሲወጣ የመግቢያ ካርዱን ሲጥል ይመለከታል። አንስቶም ይሄዳል። ለመንግስት በሚሰራ ጠባቂ ላይ ማህበራዊ ጠለፋ ማድረግ በጣም አደገኛ ነው። ስለዚህ ቤንጃሚን ጓደኞቹ በሆቴል ውስጥ እስኪተኙ ድረስ ይደብቃል። ይህም የእሱ ኃላፊነት መሆኑን በማሰብ ካርዱ የእሱ እንደሆነ በማድረግ ወደ ጠባቂው ጋር ይሄዳል። ሁለት ደቂቃም እንዲሰጠውና የኪስ ቦርሳውን ረስቶት እንደሄደ ይናገራል። እዛም ገብቶ የቢኤንዲ አውታረ መረብን ማግኘት ችሏል። በማግስቱ ጠዋት ቤንጃሚን የተደበቀውን ትሮጃን ለመስጠት በግል ቻናሉ ከኤማሪክስ ጋር ተገናኘ። ነገር ግን ኤማሪክስ ስለዚህ ብልሃት አስቀድሞ ያውቅ ነበርና በቤንጃሚን ኮምፒውተር ላይ ያለውን ካሜራ እንዲያሳይና ፊቱን ለዳርክ ሬት በሙሉ ያጋልጠዋል። በፍጥነት የሩሲያ ወንጀለኞች ቡድን አግኝተው በከተማ ውስጥ አሳደዱት። ቤንጃሚንም ራሱን ለማዳን በዋሻዎች ውስጥ ይገባል። በሚያሳዝን ሁኔታ ጓደኞቹ ግን እድለኛ አይደሉ። ቤንጃሚንም ወደ ሆቴሉ ሲመለስ ሁሉንም ሞተው ያገኛቸዋል። ጥይቱንም ካነሳ በኋላ ቤንጃሚን ለፖሊስ ደውሎ ሄኒን ጠየቀ። እናም ይሄ ወደ መጀመሪያ ይወስደናል። እንደገና የማይታይ መሆኑንና በህይወቱ ላለመፍራት ይፈልጋል። ስለዚህ እነዚህን ሁሉ መረጃዎች የሚሰጠው በምስክርነት ጥበቃ ፕሮግራም ውስጥ ተቀባይነት ለማግኘት ነው። ሀኒም ስምምነቱን ለማግኘት ከፍተኛ ባለስልጣኖች ጋር ትደውላለች። ቤንጃሚንም ከማዲን ጋር ያሳለፈውን የመጨረሻ ምሽት ያስታውሳል። ለፈተና ምላሾችም ስለሰጣት አመስግናው ነበረ። ቤንጃሚንም አብራው እንድትሸሽ ጠየቃት። በቀጣይ ማርቲን ሄኒ ጋር ይመጣና ቤንጃሚንን እንዳታምነው ነገራት። ምክንያቱም የእሱ ታሪክ ብዙ ጉድጓዶች ስላሉት ነው። ሀኒ ግን ያላቸው ማስረጃ ቤንጃሚን ብቻ መሆኑን በመናገር ሀሳቡን እንዲቀይር አደረገችው። ቤንጃሚንም አስማቱን እንዲሰራ ኮምፒውተር ተሰጥቶታል። ኤማሪክስ መሆኑንም በማስመሰል ወደ ዳርክ ኔት ይገባል። ከህግ አስከባሪዎች ጋር የሚሰራ ተንኮለኛ መሆኑንም አምኗል። ትክክለኛው ኤማሪክስም ስሙን ለማጥፋት በጣም ስለፈለገ ደህንነታቸው ባልተጠበቁ ዘዴዎች እንዲገባ አስገድዶታል። ይህም ቤንጃሚን የ19 ዓመት አሜሪካዊ የኒውዮርክ ወጣት መሆኑን እንዲያጋልጥ ያደርገዋል። በፍጥነትም ኤፍቢአይ እዛ ደርሶ ይዙታል። በዚህ ስኬት የተደሰተችው ሀኒ በጥቂት ሰዓታት ውስጥ አዲሱን ማንነቱን እንደምትሰጠው ትናገራለች። እጁ ላይም በሚስማር የተወጋ የሚመስል ቁስልን ትመለከታለች። ይህም በቤንጃሚን ታሪክ ውስጥ ስላሉት ነገሮች በሙሉ ሀኒ እንድታስታውስ ያደርጋታል። ተጨማሪ ነገሮችንም ለማግኘት ወደ ቤንጃሚን ቤት ትጀምራለች። የሪታሊን ባዶ ሳጥንንም ታገኛለች። ማዲንም ታገኛትና ፒዛውን ካቀረበላት ጊዜ ጀምሮ ቤንጃሚንን አይታው እንደማታውቅ ነገረቻት። በመጨረሻም ሀኒ የቤንጃሚንን አያት የሚመረምረው ዶክተር ጋር ትሄዳለች። ሰውየውም ስለ ሁለቱ መናገር ይጀምራል። የቤንጃሚን እናትም ራሷን ያጠፋቸው በመልቲፕል ፐርሶናሊቲ ዲስኦርደር ወይም ብዙ ማንነቶች ስለነበሯት እንደሆነ ይናገራል። ይህም በዘር የሚተላለፍና እንደ ሪታሊን ያሉ መድኃኒቶች ምልክቶቹን የበለጠ ሊያጠናክሩት እንደሚችሉ ይናገራል። የላብራቶሪው ምርመራው ቤንጃሚን ከሆቴሉ ያመጣቸው ጥይቶች የአያቱ የጦርነት ትዝታዎች መሆናቸውን ያረጋግጣሉ። በሆቴሉም ውስጥ ምንም አስክሬን አልተገኘም ነበር። ሀኒም እንደገና ለማየት ሄድና እውነቱን እንደምታውቅ ነገረችው። ማክስ፣ ፖልና ስቴፋን በጭራሽ ያልነበሩ ሰዎች ናቸው። ሁሉም የቤንጃሚን ስብናዎች ነበሩ። ሁሉም ጠለፋዎችም በራሱ የሚሰሩ ነበር። በፍሳሽ ማስወገጃውን ቦታ ላይ በሚስማር እጁን የተወጋው ራሱ ነበረ። ይህ ቤንጃሚንን ግራ ያጋባዋል። እንደ እናቱም መሆኑን ለመቀበል አሻፈረኝ ይላል። ማን እንደሆነም ሲያስብ ሀኒ በመጥፎ ዜና ታቋርጠዋለች። ይህም የአእምሮ ችግር ያለባቸው ሰዎች የምስክርነት ጥበቃ ይደረግላቸው። በኤፍአር 13 ኤንዴስ ስም ሊገደል እንደሚችል በመፍራት ቤንጃሚን ትልቅ ፍርሃት ውስጥ ይገባል። ይህም ሀኒ የመጨረሻ እድልን እንድትሰጠው ያደርጋል። ወደ ፍርድ ቤት በሚሄዱበት ጊዜ ሀኒ ለቤንጃሚን የመንግስት ኮምፒውተርን ሰጠችው። የመንግስት የምስክርነት ጥበቃ ፕሮግራምንም ሊጠልፈው እንደሚችል በማመን ስለዚህ እሱ ምንም ነገር እንደማይሰብር ቃል ከገባላት በኋላ አዲሱን ማንነቱን ማዋቀር ይጀምራል። ቤንጃሚን በህጋዊ መንገድ ተፈቷል። ጸጉሩንም ቀይሮ አዲስ ሰው መስሏል። በስካይላይን ጀልባም ከሀገሩ ወጣ። ከዚያም ከማሪ ማክስና ፖል እናም ከስቲፋን ጋር ተገናኘ። እሱ የአእምሮ በሽተኛ እንዳልሆነም ታወቀ። እናም ይሄ ሁሉ አጠቃላይ ስምምነታቸው ነበረ። ሀኒም በማህበራዊ ሁኔታ መጥለፍ በክሌ የተያዘው እቅድ አካል ነበረ። ከሩሲያ ወንጀለኞችም ካመለጠ በኋላ ቤንጃሚን ለጓደኞቹ ከእሱ ጋር አብሮ መስራት አደጋ እንዳለው ይነግራቸዋል። ነገር ግን እሱን ለመተው ፈቃደኛ አልሆኑም። ሀኒንም ማታለል እንዳለባቸው ወሰኑ። በማሪ የህግ እውቀትን በመታገዝ የአእምሮ ችግር ያለባቸው ሰዎች የምስክርነት ጥበቃ ሊደረግላቸው እንደማይችሉ ይማራሉ። በዛም ምክንያት ሁሉንም ነገር ያስተካክላሉ። የቤንጃሚን እጅንም ከማክስ ጋር ለማመሳሰል ሲሉ በሚስማር እጁን ይወጋል። ጥይቶቹንም ከአያቱ ሳጥን ውስጥ እንደ መጨረሻ ንክኪ ይወስደዋል። ቤንጃሚን ስሙን በምስክርነት ጥበቃ ስር አልጻፈም። ይልቁንም የእሱን ጨምሮ የጓደኞቹን መረጃዎች በሙሉ ከሲስተሙ ላይ ሰርዟል። ስለዚህ አሁን እውነት የማይታዩ ሆነው አዲስ ህይወትን መጀመር ይችላሉ። ይህ በእንዲህ እንዳለ ማርቲን በመግለጫው ላይ ስለ ስኬታቸው ሲያወራ ሀኒ እንደተታለለች ተረዳች። ነገር ግን አሁንም ፈገግ ትላለች፣ ምክንያቱም ቤንጃሚን ትክክል ነው ብላ ታስባለች። ትልቁ አሳ ተይዟል። እሷም እንደገና አሁን ቦታዋን ማግኘት ትችላለች። እንደዚህ አይነት ቪዲዮዎች እንዲደርሷችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።